هجاوي ينقد فكادن شفان عدرقو بتلايا يجيزي يتسرقو موبايل وچن يجزو تيشت او ينبرو هلاتي موبايل سوكوش لاي بتدرق فتشا كاسل سابلاي يتسرقو موبايل وچ تيازو كونستابل عالم نجالم زرزرالو يبالچا كبابي بولس تابيا يونجل مرمرا ماستابا بري حالافي ردات انسپكتر تامنا مگر ساندتنا گروت هجاوي ينقد فكادن شفان بمادرق بتلايا يجيزي يتسرقو موبايل سلكوچن يجزو اندميشتو كبرسبو بمتو مراجوش منشانت بتدرقت انات بولتي موبايل سوكوش لاي يفرد بيت مبربريا تزاز بموتات بتدرق بربرا سلسان يتلايا يو اينتي اللاچو موبايلوش كولت تتر تاريوش گار بقو تتر سرولو مرمرا اي تتراباتشو اندميگن تناغروال بتقنا سم تقنا بيتو چنكفتو በተለያየ አካባቢ ላይ በተለያዩ ወንጀል ፈጻሚዎች የሚሰረቁ ስልኮችን እየተቀበሉ ይሸጣሉ። በቤት ሰራተኛ የሚሰረቁ አሉ። ቤተክርስቲያን አካባቢ ሰው ጸሎት ሲያደርጉ ጸሎተኛ መስሎ ከሰው ኪስ የሚያወጡ ተጠርጣሪዎች አሉ። እንደዚሁም ደግሞ በሞተር የሚቀመዋል። ከዛ ባሻገር ትራንስፖርት ላይ ታክሲ ላይ አውቶቡስ ላይ እዛ አካባቢ ላይ ተሳፋሪ መስሎ ከእያንዳንዱ ሰዎች ያወጡ እዛ ወስዶ የሚሸጡና እነዛ ደግሞ አንዳንድ ቦታ ላይ አይሚኑ ለሚ እስከ መቀየር ደረጃ እንዳይደርስባቸው ጭምር እስከ ማድረግና ለሌላ ወገን አሳልፎ እስከ መስጠት ደረጃ የደረሱበት ኔታው ስላሉና ሶ በዚህ እየተማረረ ስለሆነ ፖሊስ ማድረግ ያለበት ይሄንን ወንጀል ከምንጩ ለማድረግ ጥናት ነው ማድረግ ያለበት ይሄንን ጥናት ስናጠና ህዝቡን የመረጃ ምንጭ አድርገን የተነሳ ነው ለሌባ እንደሚቀበሉ ከዚህ በፊት ማንደኛው ቤት ተጠንቶ እዛው በርካታ ስልኮች እንደተያዙ በዚህ ልክ ወደ ጥናት ገባን ጥናታችንን ካጠናቀቅን በኋላ ሁለቱም ቤቶች ላይ ፍርድ ቤት መያዣና ወርበራ ተዛዛው ተጠን ሁለት ተጠርጣሪና ወደ 61 የሚሆኑ የተለያዩ ስልኮች የሚያስራ ተሰርቷል የተሰረቁ ንብረቶችን መግዛት ወንጀል መሆኑን በመረዳት ከሌባ የተቀበሉ የሚሸጡ የሌባ ተቀባዮች በጋግባብ ተጠያቂ እንዲሆኑና ተገቢውን ቅጣት እንዲያገኙ ህብረተሰቡ ከፖሊስ ጎን በመሆን የተለያዩ ጥቆማዎችን በመስጠት እያበረከተ ያለው አስተዋጽኦ የሚበረታታና ተጠናክሮ ሊቀጥል እንደሚገባ ረዳት ኢንስፔክተር ታመናሳስበዋል